ውድ ቤተሰቦቼ ይህ የቦርከና ወንዝ ነው። ቦርከና ወንዝ መነሻውን በደቡብ ወሎ ዞን ኩታበር ወረዳ አላሻ ሜዳ መነሻውን በማድረግ የደሴ ከተማን መሃል ለመሃል አቋርጦ በማለፍ እንዲሁም ኮምቦልቻን፣ ሀርቡና ጨፋ ሜዳን አቆራርጦ አዋሽ ወንዝ የሚገባ ትልቅ የአዋሽ ገባር ወንዝ ነው። ታዲያ የቦርከና ወንዝ በበጋ ወራት እንዲህ ሰላማዊ መስሎ መጠኑ ቀንሶ ውበትን ተላብሶ ሲነጉድ ይታያል። በክረምት ወራት ደግሞ ከዚህ በበለጠ መጠኑ ቀይሮ ቀለሙንም ቀይሮ እጅግ በጣም ለአካባቢው ማህበረሰብ አስፈሪ ነው። የዛኑ ያህል በበጋ ወራት ደግሞ በቦርከና ወንዝ ዳር የሚገኙ ማህበረሰቦች በተለይ ለመስኖ ግብርና እየተጠቀሙበት ይገኛሉ። በዚህም የብዙዎችን ሕይወት መቀየሩ የሚዘነጋ ሀቅ አይደለም። ውድ ተመልካቾቼ በእኔ አረዳድና ግንዛቤ አሁንም ቢሆን የቦርከና ወንዝን በአግባቡ ተጠቅመንበታል እና ሕይወታችንን ቀይረንበታል ብዬ አላስብም። ምናልባት ወደፊት ብዙ ከተሰራበት ትላልቅ ግድቦችን መስራት ከተቻለ ምናልባት የቦርከና ወንዝ ብዙዎችን መጥቀም የሚችልበት እድል እንደሚኖር ተስፋ አደርጋለሁ። ወንዙ በራሱ ሌላኛው የተፈጥሮ ውበት ነው። እኔም ዛሬ የተገኘሁት ይህን የተፈጥሮ ውበቱን ለማድነቅ ነው። ይህ የምታዩት ፏፏቴ እጅግ በጣም ውብና ማራኪ ነው። የፏፏቴው ጩኸት፣ የአዕዋፋቱ ዝማሬ፣ በወንዝ ዳርቻዎቹ የሚገኙት እጽዋቶቹ ለቦርከና ድምቀቶች ናቸው። እንዲሁም ለዓይን የሚማርኩ ታላላቅ ቋጥኝ ድንጋዮች ሌላኛው ውበቶቹ ናቸው። አሳ አላገኛችሁ? ጎበዝ
ውድ ተመልካቾቼ አየሩ በጣም ቅዝቅዝ ያለ ነው። ምንም እንኳን ሰዓቱ ፀሐይ ቢሆንም ከአየሩ አንጻር ፀሐዩ ምንም አይሰማም። ንፋሱ በጣም ነው ደስ የሚለው። እማማ ኢትዮጵያ እኛ ኢትዮጵያውያኖች እኮ በተፈጥሮ እየታደልን ህዝቦች ነው። እማማ ኢትዮጵያ እማማ ሀገሬ ጋራው ሸንተረረው ጋራው ሸንተረሩ ወንዙ ልምላሜው እዚህ ጋር የምታዩት በጣም ግብድ የሆነ ድንጋይ ነው። በጣም ግዙፍ የሆነ ድንጋይ ነው።